ይህ ኢትዮጵያን ዲጄ ዜና ነው። ኢትዮጵያ ለህዳሴ ግድቡ ድርድር ወደ አሜሪካ ሽማጋኝነት እንደማትመለስ አስታወቀች። የግድቡን የመጀመሪያ ሙሌት ብቻ የተመለከተ ሰነድ ለድርድር ልታቀርብ ትችላለች። የህዳሴ ግድብ የውሃ ሞላልና አለቃቀቅን በተመለከተ በአሜሪካ ሽማጋኝነት ሲካሄድ ቆይቶ ያለ ስምምነት ወደ ተቋረጠው መድረክ እንደማትመለስ ኢትዮጵያ በይፋ አስታወቀች። ይህ የተገለጸው ጠቅላይ ሚኒስትር ዶክተር አብይ አህመድ ሰኞ ግንቦት 3 ቀን 2012 ዓ.ም ተመረጠ በሰበሰቡት የታላቁ ኢትዮጵያ ህዳሴ ግድብ ብሔራዊ ምክር ቤት የግድቡን የግንባታ ደረጃና ከዚህ ጋር የተያያዙ አጠቃላይ ፖለቲካዊ ጉዳዮችን አስመልክቶ በተደረገው ውይይት ነው። ይህንን ውይይት አስመልክቶ የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ስለሺ በቀለ በሰጡት አስተያየት በአሜሪካና በዓለም ባንክ ታዛቢነት በግድቡ የውሃ ሞላልና አለቃቀቅ ላይ በኢትዮጵያ በግብጽና በሱዳን መካከል ሲደረግ የቆየው ድርድር ወደ ስምምነት የማይደርስ በመሆኑ እንደተቋረጠ መቅረቱን ገልጸዋል። በአሜሪካ ሲካሄድ የነበረውን የውይይት ሂደት ከተውነው ሰነባብተናል ሲሉ በማህበራዊ የትስስር ገጻቸው ሚኒስትሩ በይፋ አስታውቀዋል። በቀጣይ ሊኖር የሚችለው ድርድሩ በሚመለከታቸው ሶስቱ ሀገራት መካከል ብቻ እንደሚሆን የጠቆሙት ሚኒስትሩ ይህም የሚሆነው ሶስቱም ሀገራት ተስማምተው በሚቀበሉት አሸማጋይ ብቻ እንደሆነ ጠቁመዋል። አሸማጋይ የማስገባት ጉዳይ አስፈላጊ ከሆነ ኢትዮጵያ እንደቀድሞው ወደ አሜሪካ መንግስት የመሄድ ፍላጎትን እንደማትቀበል አስረድተዋል። የተሻለ አሸማጋይ ከአፍሪካ ሊመረጥ ይችላል ብለው የኢትዮጵያ መንግስት ፍላጎትም ወደ አፍሪካ መመለስ እንደሆነ አስመልክተዋል። ለኛ ዋናው ውጤት የግድቡን ግንባታ በትኩረት በማከናወን በቅዱ መሰረት በመጪው ሐምሌ ወር በግድቡ ውሃ መሙላትና ቀሪ ግንባታውን ማጠናቀቅ ነው ብለዋል። የግድቡ የውሃ ሞላልና አለቃቀቅ በታችኞቹ ሀገራት ላይ ጉልህ ጉዳት ሳያደርስ እንደሚከናወን ያመለከቱት ሚኒስትሩ ከዚህ ጋር ተያይዞ የታችኞቹ ሀገራት በተለይም በግብጽ መንግስት በኩል ለሚነሳው ጥያቄ መፍትሄው ውይይት ብቻ እንደሆነ ገልጸዋል። ከዚህ አኳያ ኢትዮጵያ በየትኛውም ደረጃ ለሚነሱ ክርክሮች ዝግጁ መሆኗንም አስታውቀዋል። ጠቅላይ ሚኒስትሩ በመሩት በዚህ ውይይት ፕሮጀክቱ የደረሰበትን ደረጃ ግምገማ የህዳሴ ግድብ ለኢትዮጵያና ለሁለቱ የታችኞቹ የተፋሰሱ ሀገራት እንዲሁም ለአካባቢው ሊያበረክት ስለሚችላቸው ጥቅሞች ገለጻና ውይይት ተደርጓል። የውሃ ሙሌትና አለቃቀቅን በተመለከተ በሶስቱ ሀገራት መካከል ስላለው ድርድርና መፍትሄዎችም ጭምር ውይይት ተካሂዶ አቋም መያዙን ሚኒስትሩ አመልክተዋል። ኢትዮጵያ በግድቡ የመጀመሪያውን ዙር የውሃ ሙሌት በመጪው ሐምሌ 2012 ዓ.ም ለመጀመሪያ ወሰነች ሲሆን ሰሞኑን በተካሄደው ስብሰባ መንግስት በዚሁ አቋም መጽናቱ ታውቋል። የግብጽ መንግስት ኢትዮጵያ የህዳሴ ግድብን የመጀመሪያ ዙር የውሃ ሙሌት በሐምሌ ወር ልትጀምር አይገባም ሲል አቤቱታውን ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ያቀረበ ሲሆን ይህንንም በተመለከተ በሰሞኑ ብሔራዊ ስብሰባ ውይይት እንደተደረገበት ታውቋል። የግብጽ መንግስት ለተመድ ያቀረበው አቤቱታ ኢትዮጵያ የመልማትና የተፈጥሮ ሀብቷን የመጠቀም ሉዓላዊ መብት ያላት መሆኑን ያላገናዘበ እንደሆነ የገለጹት ሚኒስትሩ በማንኛውም ወገን ጫና ኢትዮጵያ ይህንን ሉዓላዊ መብቷን ልታጣ ወይም ልትተው እንደማትችል አስታውቀዋል። የቀረበው አቤቱታ በቀጥታ ለኢትዮጵያ መንግስት ግልባጭ ባይደረግም በአቤቱታው ለተነሱ ጉዳዮች መልስ ለመስጠት ኢትዮጵያ በዚህ ሳምንት ለተመድ የጸጥታ ምክር ቤት ደብዳቤ እንደምትልክ ታውቋል። ሚኒስትሩ ለሚዲያዎች በሰጡት ማብራሪያ ኢትዮጵያ የግድቡ የውሃ ሙሌትን በተመለከተ በሶስቱ ሀገራት መካከል ድርድር እንዲደረግ አሁንም ፈቃደኛ እንደሆነች ተናግረዋል። ለዚህም ይረዳ ዘንድ ከተያዙት አማራጮች መካከል በቀጣዮቹ ሁለት ዓመታት የሚካሄደውን የመጀመሪያ ዙር የውሃ ሙሌት ስነ ስርዓት አስመልክቶ በኢትዮጵያ የተሰናዳ የድርድር ሰነድ ለሁለቱ ሀገራት ለመላክ በቀዳሚ አማራጭነት መቀመጡን ገልጸዋል። አጠቃላይ የግድቡን የውሃ ሙሌትና አለቃቀቅ በተመለከተ በሂደት ድርድር እንዲደረግበት በቀዳሚ አማራጭነት መያዙን አመልክተዋል። ሀይባ ያጣው የሱዳን ጦር በአርሶ አደሮችና ሚሊሻዎች ላይ ዳግም ጥቃት ሰንዝሯል። የሱዳን ጦር በምዕራብ አርማጭሆ ኮረደም ልዩ ስሙ አሴራ በተባለ አካባቢ ዛሬ ግንቦት 5 2012 ዓ.ም ጠዋት 12 ሰዓት ገደማ በአማራ ልዩ ኃይልና በሚሊሻዎች እንዲሁም በገበሬዎች ላይ ተኩስ መክፈቱን ከቦታው መረጃዎች ያሳያሉ። የሱዳን ጦር ጥቃቱን የከፈተው በከባድ መሳሪያ ጭምር በመታገዝ መሆኑን ምንጮቻችን አረጋግጠውልናል። የምዕራብ አርማጭሆ የብልጽግና ጽህፈት ቤት ኃላፊ አቶ አንዱ አለም ስንሻው ግጭት መፈጠሩን መረጃ እንደደረሳቸው አረጋግጠው ዝርዝር መረጃዎችን እያጠናክሩ መሆናቸውን ተናግረዋል። የሱዳን ጦር ከመጋቢት 25 2012 ዓ.ም ጀምሮ የኢትዮጵያን ሉዓላዊነት ተዳፍሮ እንደሚገኝና ግጭት መፈጠሩ ከተሰማ የሰነበተ ቢሆንም የፌዴራልም ሆነ የክልሉ መንግስት ለጉዳዩ ተገቢውን ትኩረት ባለመስጠታቸው አርሶ አደሮችና ሚሊሻዎች ዳግም የጥቃት ሰለባ ሆነዋል።
ጦሩ በሰፈረባቸው የኢትዮጵያ ሉዓላዊ ግዛቶች ላይ የሚያለሙ ባለሀብቶችና አርሶ አደሮች ጦሩ መሬታቸውን ለቆ እንዲወጣ ሲወተውቱ መሰንበታቸው ይታወሳል። በተጨማሪም የሱዳን ጦር የጉልበት ሰራተኞችን አፍኖና የአርብቶ አደሮችን ከብቶች ዘርፎ ከመውሰዱ በተጨማሪ የመስኖ ማሳ ማቃጠሉ ይታወሳል። ሁለቱ ሀገራት በድንበር ይገባኛል ሲወዛገቡበት በነበረው በዚህ አካባቢ በተደጋጋሚ ግጭት የሚፈጠር ሲሆን ባለፉት 3 ዓመታት ግን አድማሱን እያሰፋ የጥቃቱ መጠንም እየጨመረ መጥቷል። በመሆኑም የፌዴራልና የክልሉ መንግስት ለጉዳዩ በቂ ትኩረት በመስጠት አስፈላጊ ከሆነም በአቅራቢያው የሚገኘው የኢትዮጵያ መከላከያ አጸፋዊ እርምጃ በመውሰድ ወራሪውን የሱዳን ጦር ከኢትዮጵያ መሬት ለቆ እንዲወጣ ማድረግ ይኖርበታል የሚሉ አስተያየቶች እየተሰነዘሩ ሲሆኑ፣ እስካሁን ሁኔታው በዝምታ መታየቱም መንግስትን እያስተቸው ነው። ሀገራቱ ውዝግቡን በዘላቂነት ለመፍታት በከፍተኛ ባለስልጣናት ደረጃ እየተደራደሩ ሲሆን በቅርቡ እንደሚፈራረሙም ይጠበቃል። ከዚሁ ከሁለቱ ሀገራት የድንበር ውዝግብ ጋር በተያያዘ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሱዳን አቻቸው ጠቅላይ ሚኒስትር አብደላ ሀምዶክ ጋር የሁለቱ ሀገራትን ድንበር በፍጥነት ማካለል በሚቻልበት ሁኔታ ላይ መክረዋል። የሱዳን ጠቅላይ ሚኒስትር ጽህፈት ቤት ባወጣው መረጃ እንዳመላከተው ጠቅላይ ሚኒስትር አብይ ከሱዳን አቻቸው አብዱላ ሀምዶክ ጋር በስልክ በዋናነት የተወያዩት ሁለቱን ሀገራት የሚያዋስነው ድንበር በፍጥነት ስለሚካለልበት ሁኔታና ሌሎች የሁለትዮሽ የትብብር ጉዳዮችም ተነስተዋል። በውይይታቸውም የድንበር ማካለሉን ተግባር በፍጥነት ማስጀመር እንዲቻል የድንበር ማካለል የቴክኒክ ኮሚቴ እንዲቋቋም በሁለቱ ሀገራት መሪዎች ውይይት ተነስቶ መግባባት እንደተደረሰበት የሱዳን መንግስት ያወጣው መግለጫ ያመለክታል። ጠቅላይ ሚኒስትር አብይ በበኩላቸው የኢትዮጵያና የሱዳን ጉርብትናና ጠንካራ ወዳጅነትን በውይይቱ ወቅት እንዳነሱ፣ ይህም መልካም ግንኙነት በሁለቱ ሀገራት የድንበር አካባቢዎች ውጥረት እንዳይነሳ ለመከላከል እንደሚረዳ መግለጻቸውን ከመረጃው ለማወቅ ተችሏል። በሁለቱ ሀገራት ድንበር የሚነሳ ማንኛውም ጉዳይና ለመግባባት በሀገሮቹ የፖለቲካ መሪዎችና የጦር አመራሮች ቀጥተኛና ግልጽ ውይይት መፈታት እንደሚኖርበት መስማማታቸውን የሱዳን ጠቅላይ ሚኒስትር ጽህፈት ቤት ውይይቱን አስመልክቶ ያወጣው መግለጫ ያስረዳል። ሁለቱ መሪዎች በስልክ ከመወያየታቸው ጥቂት ቀናት አስቀድሞም የኢትዮጵያ በመከላከያ ሰራዊት ጠቅላይ ኢታማዦር ሹም ጀነራል አደም መሐመድ የተመራ ከፍተኛ ወታደራዊ ልዑክ ከሱዳኑ ጠቅላይ ሚኒስትር እንዲሁም የሱዳን መከላከያ ሰራዊት ጠቅላይ ኢታማዦር ሹም ሌተና ጀነራል መሐመድ ኡስማንና የሱዳን ወታደራዊ ደህንነት ኃላፊ ሌተና ጀነራል ያሲን መሐመድ በተገኙበት መምከራቸውን ይኸው መረጃ ያመለክታል። በኢትዮጵያና በሱዳን መካከል ከሺህ በላይ ኪሎ ሜትሮችን የሚያካልል ድንበር እስከ ዛሬ ድረስ በህጋዊ መንገድ አለመካለሉ የሚታወቅ ሲሆን በተለይ ባለፉት 15 ዓመታት ገደማ ከሱዳን በሚያዋስነው አማራ ክልል ውስጥ በሚገኙ የሁለቱ ሀገራት ሰራዊቶች መካከል በየጊዜው የሚከሰት አለመግባባት መኖሩ ይታወቃል። ይህ ኢትዮጵያን ዲጄ ዜና ነው። የሚያደርግ መንገድ ነው ስብሰባው የተጠራው። በዚህ መሰረት እዚህ መጥተን ውይይቶችን አካሄደና በውይይቱ ምንድነው ኢትዮጵያ በግድቡ ዙሪያ እያደረገች ያለው እንቅስቃሴና ግድቡ ለኢትዮጵያ ያለው ኢኮኖሚያዊ ማህበራዊ ጥቅም ከዛም አልፎ ደግሞ ለጎረቤት ሀገራት ለሱዳን እና ግብጽ የሚኖረው በጎ አስተዋጽኦ እና በዚህ ግድብ ላይ ያለንን አቋም ያስረዳበት ሁኔታ ነው ያለ። ስራው እየተፋጠነ መሆኑን እና ለአካባቢው ሀገሮች ለኢትዮጵያ ብቻ ሳይሆን ለአካባቢው ሀገሮች ከፍተኛ የሆነ ጥቅም የሚሰጥ መሆኑን ለማስረዳት እድል ያገኘንበት ነው። ከዚህ ጋር ተያይዞ የተለያዩ ብዥታዎች ነበሩ። እነዚህ ብዥታዎችን ለማጥራትና ትክክለኛ ገጽታ በእውነት ግንዛቤ እንዲያገኝ ለማድረግ ሞክረናል። ሌሎቹ ሀገሮች ሰሩ ሱዳን ያላቸውን ሀሳብ በዚህ ዙሪያ ለማስረዳት ጥረት አድርጓል። በመጨረሻ ላይ የደረስንበት ስምምነት ምንድን ነው? ከዚህ ቀደም የሶስቱ ሀገሮች ምናልባትም ላለፉት ዓመታት ሲያካሂዱት የነበረውን የድርድር እንቅስቃሴ እንደገና በተጠናከረ ሁኔታ እንዲቀጥል፣ ይሄ በተለያየ መንገድ ይጓተት የነበረው ቀርቶ
በመልካም ከበጎ ሁኔታ ተነስቶ ውይይቱ እና ድርድሩ ሊካሄድ ለማድረግ ስምምነት የደረሰበት ሁኔታ ነው። ይሄ በኢትዮጵያ በኩልም የሚፈለግ ነው። ስለዚህ ምክንያቱም ሲደነካከር አንዳንድ ጊዜ ደናሲ የሌላ ጊዜ ደግሞ ሲጓተት የነበረው ሁኔታ በተጠናከረ መንገድ ቀጥሎ ኢትዮጵያ ግድቡን የሰራችበትን ዓላማ በሚያሳካ መንገድ እና የኢትዮጵያን ሕዝቦች ተጠቃሚ በሚያደርግ ሁኔታ ግድቡ ውሃ በመያዝ የሚሆን ውሃ ከያዘ በኋላ በሚኖረው የውሃ አጠቃቀም ሂደት ውስጥ ተገቢው ጥቅሟን በሚያስከብር ሁኔታ እንዲሁም ደግሞ የታችኞቹ ሀገሮች የጎላ ጉዳት ሳይደርስባቸው ከግድቡ ተጠቃሚ የሚሆኑበትን ሁኔታ በሚፈጥር አግባብ ድርድር መካሄድ እንዳለበት ኢትዮጵያ ግልጽ የሆነ አቋም ይህን የድርድር ሂደት አሁን እናስቀጥል ነው ስምምነት ደረስ ነው። በዚህ ደግሞ እኛም ደስተኞች ነን። የሌሎቹ የሶስቱ ሁለቱ ሀገራትም ይህን ሁኔታ ድርድሩ መቀጠል እንዳለበት ስምምነት ላይ ደርሰናል። ይሄ አሁን ከኖቨምበር 15 ጀምሮ የመጀመሪያው ውይይት ካለ በተመሳሳይ ይሄ ቴክኒካል ውይይቱ የቴክኒካል ድርድሩ ሶስታችንን መጀመሪያ እንደ መረጃ ያላቸው በገቢ ሁኔታ ለማጥራት ድል ሰጥቶናል ክቡር ፕሬዚዳንት። በኋላም ደግሞ ረጅም ሰዓት በወሰደው ውይይትም ኢትዮጵያ በተገቢ ሁኔታ ተዘጋጅቶ ተስቦ የቀረበ ማስረጃዎች አቅርባለች። በተለይ ሱዳን ብዙ ሰው ሱዳንን በጥርጣሬ ይመለከታል። ነገር ግን በግልጽ ያየ ነው ግድቡ የእነሱን ግድብ እንደሆነ አስረግጠው የተናገሩበት በተለይም ውሃው በደም በሪዘርቮየር ውስጥ ላይ ተይዞ አመቱ ሙሉ ፍሰቱ እንደውም የጠቀሱት ሱዳን የምታገኘው ዝናብ በአመት ውስጥ ሶስት ወር ብቻ ነው። ለያንን ሁሉ የወንዝ ውሃ ደግሞ ለመያዝ በቂ ሪዘርቮር እንደሌላቸውና ይሄ ትልቅ ግድብ ከላይ በሚቀመጥበት ጊዜ በቂ ውሃ